ወደ ዩቲዩብ ቪዲዮ አጫውተና ማለት ነው። ዩቲዩብ ቪዲዮን ደሞ ስንነካው እዚው ጋር ወደ ኢትም ሳይት እዚው ጋር አጫውተና ማለት ነው። እዚህ ጋር አሁን ቪዲዮአችን ሲጫወተልን ዋች አወር የሚቆጥርልናል ቪው የሚቆጥርልናል ማለት ነው። ሰላም ለትናቹ ድና ተከበራቹ የባሳ አፕ የዩቲዩብ ቻናል ከታች እኔ መጣሁት ከጫላት ከተባለ የዩቲዩብ ቻናል ነው። በዚህ ቪዲዮ ይዤላችሁ የመጣሁት እንዴት አርገን ያለ ምንም ኮዲንግ ጓት የዌብሳይት መስራት ይችላል ለሚለው ነው ምን ነው። ግን ይሄን ቪዲዮ ከመጀመራችሁ በፊት የኔን ቻናል ሰብስክራይብ ማድረጋችሁ እንደረሱ አዳዲስ ቪዲዮ ስለቀ ደሞ እንዲደርሳችሁ የዶር ምልክቱን ኦል ማድረጋችሁ እንደረሱ ይሄኛውንም ቻናል ሰብስክራይብ አድርጉ። አሁን ከታ ወደ ቪዲዮ እንግባ። በመጀመሪያ ወደ ምንፈልጎ ብራውዘር ከገባን በኋላ ሰርች ቦታ ላይ site.google.com ብለን ሰርች ካረግን በኋላ ኢንተርኔት አለን። ከዛ ወደዚህ ዌብሳይት ወስደናል ማለት ነው። ይሄ የጎግል የራሱ ዌብሳይት ነው። እዚህ ጋር እንዲያመጣና ጎቲት የምትላለች ሷን አንዴ ክሊክ ካረግን በኋላ እዚህ ጋር ቴምፕሌቶች አሉ። ብዙ አይነት ቴምፕሌቶች አሉ። ሷን እስቲ ክሊክ አድርገን ከዚህ ውስጥ የምንፈልገውን የተመቸን እንወስዳለን ማለት ነው። አሁን እስቲ እቺ ቲም የምትለዋ ተመቻችኝ ሷን እስቲ አንዴ ክሊክ አድርገን ኤዲት አድርጌዎቹ ማለት ነገር ዌብሳይቱን ሰራው ባስ ነው። እስቲ አሁን ገብተን እንየው። ያው እንዲ ሎድ አድርጎ ያመጣልና ቴንሽን ጠብቀው ያው እንደምታዩት መጥቶልናል ማለት ነው። ያው ዌብሳይቱ እንደዚህ ነው። እዚህ ጋር እነዚህ ነክተን ምናምን ኤዲት ማድረግ እንችላለን። እስቲ አሁን እቺን ኤዲት እናደርጋት። አሁን ባክ ብለን የቻናላችንን ስም እናስገባለን ለምሳሌ። ያው እንዲ ያስገባው እዚህ ጋር ከታች ብዙ ነገሮች መጨመር እችላለሁ። እዚህ ጋር አሁን ሄደር ታይፕ የምትለዋች እስቲ እሷ አንዴ ነክተን እዚህ ጋር መቀየር የምንችላቸው ነገሮች አሉ። እስቲ ባነር ማድረግ እንችላለን ከፈለግን። ያው አነስ ይለና ማለት ነው እንደዚህ ላርጅ ባነር የምትባለው ደግሞ ክሊክ እናርጋት። እሷ እኔ ስለተመቸችኝ እሷ ላካት። እዚህ ጋር ጽሁፎች ምናምን አሉ እነሱን ኤዲት ማድረግ እንችላለን። እስቲ አሁን እቺ ጋር ዌልካም የምትለው እንዳለችው አድርገን እንደዚህ ዲሊት እናርጋቸው እና ሌሎች ነገሮችን ጨምረን ኢንስት ያው እንደምታዩት በቃ እንደዚህ እንደና ዲሊት ማድረግ ነው የሚጠበቅባችሁ እናንተ ማለት ነው። እዚህ ጋር ቺን ምልክት የነካችሁ እና በቃ ድራግ ኤንድ ድሮፕ ማድረግ ነው። እዚህ ጋር ፔጅ የምትላለች እስቲ እዚህ ጋር ሆም ፔጅ አለ ፕሮጀክት ምናምን ነገር የሚላሉ እስቲ አሁን እዚህ ጋር አንድ በተን አድ እናርግ። ኢንሰርት የምትላለች እስቲ እሷን ነክተን እዚህ ጋር ወርታች ነው በተን የምትላለች እስቲ እሷን በተን እንንካና እዚህ ጋር ስም ስጡ ይላል። እስቲ ዋን እንበለው ዝም ብለን እዚህ ጋር ሊንክ የምትለዋለች ነው እሷን ስነካት ፕሮጀክት የምትለዋለች እስቲ እሷን ነክተን ከዛ ኢንሰርት እንበለው። ከዛ ኢንሰርት ነው በተኑ አምጥቶልና ማለት እስቲ ፐብሊሽ አድርገን የሆነ ነገር እንየዋለን። ከዛ 123 እንበለው ዝም ብለን 123 ዌብ አንድ ያመጣና ከዛችን ቲክ ካደረግን በኋላ ፐብሊሽ እንለዋለን ማለት ነው። ይሁን እንደምታዩት ፐብሊሽ እንግዲህ እዚህ ጋር ቪው የምትለዋለች እሷን ስንነካት እስቲ አሁን በተናችን እስቲ ጋለች በተናችን ስንነካ ወደ ምን ይወስደናል እዚህ ጋር ወደ ፕሮጀክት የምትለዋ ይወስደናል ማለት ነው። ከዛውን ፔጅ የምትለዋለች እስቲ አሁን ፕሮጀክት የምትለዋ እናስተካክላለች። እዚህ ጋር ፕሮጀክት የምትለዋ እናካክተን እስቲ አሁን ለምሳሌ እኛ ቪዲዮ አድ ማድረግ ፈልገን እንበላ የዩቲዩብ ቪዲዮአችንን አድ ማድረግ ብንፈልግ በቀላሉ እዚህ ጋር እስቲ አሁን ቪዲዮ ስንበላ ቪዲዮ ሳልኩት እዚህ ጋር እነዚህን ዲሊት አድርጋቸው ዲሊት አረኳቸው እንደዚህ ዲሊት አሁን እዚህ ጋር የዩቲዩብ ቪዲዮዎችን እስቲ አድ አድርግ እዚህ ጋር ኢንሰርት የምትላት እሷ እዚህ ጋር ዩቲዩብ የምትሏል ማድረግ እንቻለን። ግን እኔ አሁን ይሄኛው ስለሚመች አሁን እዚህ ጋር ቺንክተን አድ የምትላለች እሷን አንድ ክሊክ አድርገን ዩቲዩብ የሚላል እንነካዋለን ማለት ነው። ከዛ እዚህ ጋር የዩቲዩብ ቪዲዮአችሁን ስም ሰርች አድርጉ ነው የሚለው። አሁን እስቲ አንድ ቪዲዮ እናርግ ዝም ብለን አንድ ቪዲዮ ሰርች እናርግ ያው እዚህ ጋር መጥቶልናል ቪዲዮዎች ነክተን ሰሌክት እንበለው እስቲ ሾው እንደምታዩት የዩቲዩብ ቪዲዮ አምጥቶልናል ማለት ነው። እስቲ ጋር አንድ እንደፈለግን ክሮፕ በማድረግ ምናምን እንችላለን። ከዛ እዚህ ጋር እስቲ ፐብሊሽ የምትለዋን እንካ ኮቲት ስካ ፐብሊሽ የምትላለች ስለዚህ አንድ ክሊክ እናርጋት እስቲ ፕሮጀክት አሁን እዚህ ጋር ሪፍሬሽ እናደርጋለን ማለት ነው። ሶስት ጊዜ ሪፍሬሽ እናደርጋለን 1 2 እንዛ ሶፍትዌር ሪፍሬሽ ካረም ሶስተኛው ላይ በስተክል አንጣስ ጀምራ ማለት ነው። ይሄው አስተካክሎና ማለት ነው። እዚህ አሁን እዚህ ጋር ወደ ሆም ፔጅ እንግባ እዚህ ጋር በተን ሆናለች እሷን ስንነካት
ወደ ዩቲዩብ ቪዲዮአችን ወስደናል ማለት ነው። ዩቲዩብ ቪዲዮን ደሞ ስንነካው እዚሁ ጋር ወደ ኢትም ሳይት እዚሁ ጋር ጫወተ ነው ማለት ነው። እዚህ ጋር አሁን ቪዲዮአችን ሲጫወተልን ዋች አወር የሚቆጥርልናል ቪው የሚቆጥርልናል ማለት ነው። አሁን ሌሎች ነገሮችን መጨመር እንችላለን። እዚህ ጋር ማፕ መጨመር እንችላለን፣ ካላንደር መጨመር እንችላለን። ሌሎች አሁን እዚህ ጋር አቺ መስመር መጨመር እንችላለን፣ መለያ መስመር ላይ ብዙ ነገሮችን መጨመር እንችላለን ማለት ነው። አሁን እስቲ ወደ ሆም ፔጁ ሊሄድ እስቲ ሆም ፔጁ እጪ እዚህ ጋር እንደዚህ ቼንጅ ኢሜጅ ምናምን ብላችሁ አፕሎድ ብላችሁ የፈልጋችሁትን ፎቶ አድ ማድረግ ትችላላችሁ ማለት ነው። እንዴት ያው የዩቲዩብ ቻናሌ ፎቶ አድ ላርጎ ማለት ነው። እስቲ እዚህን አድ ላርጋት እንደምታዩት በሚያምር ሁኔታ አድ አድርጎል ነው ማለት ነው። አሁን ኳላ መጥላ ዳት የከምትሏት ላለች ይሄ አያስፈልገኝ ማለት ነው። ጽፉ እዚህ ላርጋት ነው። እይ በጣም የሚያምር ወሸት መስራት እንችላለን እንዲያርግ ማለት ነው። ከዚህ ወጥተን እኔ የተመቸኝ ነገር አሁን እዚች ጋር ፕሪቪው የምትላለች እስቲ እሷን ነክተን ስንገባ አው በታብሌት ያስተካክልናል በራሱ። በታብሌት ከሆነ ምን ተጠቀመው ይሄ ዌብሳይት ያስተካክልናል። በስልክ እስቲ እንጠቀም፣ በስልክ ስናረግም ያስተካክልናል ማለት ነው። በስልክ ገብተን ስናይ እንዴ ነው የሚመጣል ማለት ነው። አሁን እና በፒሲ ስንጠቀም ደግሞ እንደዚህ ነው ያወጣል ማለት ነው። እስቲ አሁን ወደ እንትኑ ማለት አሁን እዚህ ጋር ሌሎች ሴቲንግ የምትላለች እስቲ እሷን ሴቲንግ ጋር አንዴ ነክተን እዚህ ጋር ስላይድ የምትላለች እሷን መቀየር እንችላለን፣ ቶፕ ማድረግ እንችላለን። ከዛ ይሄው እንደምታዩት እዚህ ጋር ሆም ፕሮጀክት ፕሮጀክት 1 ኮንታክት ናመቱና እዚህ ጋር አድ ማድረግ እንችላለን። አዲስ ፔጅ ምናምን አድ ማድረግ እንችላለን፣ ማጥፋትም እንችላለን ማለት ነው ከፈለግን። ዲሊት ዲሊት ማጥፋት ይቻላል ማለት ነው ከፈለግን። ጋ ፕሮጀክት 2 ላይ በቃ ብዙ ነገሮችን አድ ማድረግ እንችላለን። አሁን እስቲ ሌላ የዩቲዩብ ቪዲዮ አድ ማድረግ ይሄው እንዲህ መውሰድ እንችላለን። እንዲህ ነው ፍቷለ ወደዚህ ከዛ አድ እናረጋታለን ዩቲዩብ እንለዋለን። አንድ ቪዲዮ ሰርች እናረጋለን ቪዲዮ ሰርች እናረጋለን ይመጣልን አለ አንዱ ሰለክት እንለዋለን። ይሄው በቀላሉ መጥቷል። ብዙ ሌሎች ዌብሳይት መስራቶች አሉ HTML ምናምን፣ እሱ ግን ብዙ ወቀት ያስፈልገናል። እሱ ለመስራት በጣም የተለያዩ ቪዲዮዎች ምናምን ማየት አለብን ማለት ነው። ይሄን ለመስራት ምንም አይነት ወቀት ያስፈልገንም እና ደግሞ በHTML መሰራ ዌብሳይት አፕሎድ ለማድረግ ወደ ኢንተርኔት ብር ያስፈልገናል ማለት ነው። ከፍለን ነው አፕሎድ የምናደርገው። ይሄ ግን ምንም ብር ያስፈልገንም ማለት ነው። ስቲያውን እዚህ ጋር ፐብሊሽ የምትለዋን ነካ። እዚህ ጋር ፐብሊሽ የምትላለች እሷን አንዴ ክሊክ እናረጋታለን። ፕሮጀክት ያው ሪፍሬሽ አድርጎ ሶስተኛ ላይ በስትክክል ያመጣልናል። ያው አሁን ሁለተኛ ላይ ያመጣን ቀይሮልና ማለት ነው። እዚህ ጋር የመጣ ነገር አለ እሱን አጥፍቶልን ያው እዚህ ጋር አምጥቶልና ማለት ነው። ሆም ፔጅ መግባት እንችላለን ማለት ነው። ያው እቺን በተን ስንነካት ወደ ዘርት ነው ማለት ነው። እሱ ብቻ ሳይሆን ደግሞ እዚህ ጋርም በተኑ መቀየር እንችላለን። አሁን ወደ ሆም በተን እንሂድስቲ ፔጅ ወደ ሆም ፔጅ ንግባና እስቲ እቺን በተን ኤዲት እናርጋት። ኤዲት የምትላለን እዚህ ጋር ሊንክ ማስገባት እንችላለን ማለት ነው። ፕሮጀክቱን ጥሩ እስቲ አሁን የዩቲዩብ ቻናላችንን ቻናላችን ሊንክ እናስገባ። እዚህ ጋር ቪዲዮ ብለን ይሄ ሊንክ ማስገባት እንችላለን። ይሄ ሊንክ እናስገባ እስቲ አፕዴት እንበለውና ፐብሊሽ እንበለው። ጋር ከነገና ፐብሊሽ እንለዋለን። እስቲ ቪው እንበለው። ቪው ካለው ምንም ሪፍሬሽ ማድረግ ስለማይጠበቅብን ቪው እንደለው። እስቲ አሁን እዚህ ጋር አንድ ቁጥር አለች። እስቲ እሷን ስንነካት በአዲስ ፔጅ ወደ ዩቲዩብ ቻናላችን ይወስደናል ማለት ነው። ሌሎች ሰዎች ተጠበው የሚሰሩትን እኛ እዚህ ጋር በቀላሉ ሸርተናል ማለት ነው። በቃ እንዲህ አይነት ሌሎች አሪፍ አሪፍ መረጃዎችን ማየት ከፈለጋችሁ የዩቲዩብ ቻናልን ሰብስክራይብ ማድረጋችሁ እንዳትረሱ፣ የደወል ምልክቷንም ተጫኑ።